ለቻናላችን አዲስ ከሆናችሁ የዩቲዩብ ቻናላችን ሰብስክራይብ ማድረግ እናመሰግናለን። አሁን ወደ የዙውር መረጃችንና ስለ አቡኪ ጉዳይ እንገባለን። የኢትዮጵያ ቡና አቡበከር ናስር የሀበሻ ወርቅ አማው ኳስ ተጫዋች ተብሎ በሀበሻ ቢራ አክሲዮን ማህበር ዋንጫና 1.4 ሚሊዮን ብር የሚወጣ የ2021 አዲስ ሞዴል ሱዙኪ መኪና ተሸልሟል። በዝውውር ዜናችን ላይ ስንገባ ዋትፎርድ የቀድሞ የቶተንሃሙን ተጫዋች ዴኒ ሮዝን በነፃ ዝውውር ለማስፈረም ድርድር ጀምራቸው ተረጋግጧል። ሪያል ማድሪዶች በዚህ የክረምት ለማንቸስተር ዩናይትድ ራፋኤል ቫራንን በ52 ሚሊዮን ፓውንድ ለመሸጥ ፈቃደኛ ናቸው ተብሏል። በሌላ የዝውውር በተረጋገጠ ዝውውር ግራንጃካ በይፋ የሮማ ተጫዋች መሆኑ ተረጋግጧል።